الله الرحمن الرحيم الحمد لله رب العالمين والصلاة والسلام على نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته إن شاء الله زاري راسين أننا نتنم لما استاوس ممكرو بإسلم الناوست يمه براي نوروه قغاتو باتمالك بتملكتنو عند مسلموش አላህ ስብሓንሁ ወተላ እዚህ ዱንያ ላይ ሲፈጥረን ለአላማ ነው ብለን እናምናለን ያንንም አላማ አላህ ስብሓንሁ ወተላ በቁርአን ገልጾለናል ወማ ከለቅቱ አልጅነ ወልኢንሳ ኢላ ሊያዕቡዱን ጋኔኖችንም ሆነ የሰዎቹን ልጆች እኔን ሊገዙኝ እንጂ ለሌላ አልፈጠር ኳቸውም አለአላህ ስብሓንሁ ስለዚህ በዚህ ምድር ላይ ነው። ይሄንን የአላህ ስብሓንሁ ወተዓላ አላማ ለማሳካት ነው በምንኖርበትም ጊዜ አላህን ስብሓንሁ ወተዓላ ስንገዛ አንድ በእኛና በአላህ መሀከል ያለውን ግንኙነት እንደዚሁም በእኛና በሰዎች መሀከል ያለውን ግንኙነት በማስተካከል ነው የአላህ ሐቅ እንደዚሁም ደግሞ የሌሎች ፍጡራንን ሐቅ በተመለከተ ነው በዛሬው ምልከታችን የምናየው በኛ በእኛና በሌሎች ፍጡራን መካከል ያለውን ግንኙነት ይህንንም ስርዓት አበጅቶለት አላላህ ስብንሁ ወተላ ይሄ ስርዓት የማህበራዊ ግንኙነት ስርዓቶች በእስልምና የሚል አርእስት ነው የሰጠሁት አንደኛው በሁለት በኩል ከፍለን ነው የምናየው የእስላማዊ ማህበራዊ ግንኙነቶች ስርዓት በእስልምና በሚለው ና እና አላማዎቹ የሚለው ለሁለት ከፍለን እናያለን ስለዚህ በመጀመሪያው ደረጃ የእስልምና ወይም በእስልምና የማህበራዊ ግንኙነት ስርዓቶች መገለጫዎቹ ምን ምንድን ናቸው መገለጫዎቹ አንደኛ ይሄ የማህበራዊ ስርዓት በእስልምና መለኮታዊ መሆኑ ነው ማለትም ከአላህ ስብሓንሁ ወተዓላ የመጣ ነው ብለን ነው የምናም ነው በዛም መሰረት ስንተገብረው ምንዳውን ከአላህ በመከጀል ነው የሌላውን ሰው ይሁንታ ለማግኘት ወይም የሌላውን ፍጡር ይሁኝታ ለማግኘት ብለን የምንተገብረው ስርዓት ሳይሆን ያላህን የፈጣሪያችንን ይሁኝታ ውዴታ ለማግኘት ነው ስለዚህ መለኮታዊ ነው ስንል ፍጹማ የሆነ ስርዓት ነው ጉድለት የሌለበት ስርዓት ነው ብለን ማለታችንም ነው አላህ ይህንን ዲን ወይም እምነትን በተመለከተ من دنو ملًا اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا زارئ أمنت هالجُهون عمال تشيل لا تشالف إن هم دموز اجاين بنان تلاي دم دم يالله أسلم الندمول نانت نان أمنتي هون زنداء ورجل لا تشالف إلى الله سبحانه وتعالى ስለዚህ ይሄ እስልምና የሚባለው እምነት ሁለ ገብ እና ሙሉ የሆነ ነው በሁለቱም በእኛና በአላህ መካከል ባለው ስርዓት ግንኙነት በእኛና በሰዎች መካከል ያሉ ስርዓት ግንኙነቶች በሁሉም በግልም በቤተሰብም ደረጃ በማህበረሰብም ደረጃ እንደዚሁም በሰው ልጆች ደረጃ በአጠቃላይ ስርዓቱን بفصومي بهون ملك الله سبحانه وتعالى أسكم متقلب لن النمنا لن ممكن أتوم يهين نسرع تي أسكم يسولي جير اللهم أواك اللهم يا أواك أو يهونا يا فطوران فتاري يهونا الله سبحانه وتعالى ألا يعلم من خلق وهو اللطيف الخبير የፈጠረውን አያውቅም እንዴ አላህ እኮ አለጢፍ ረቂቅና ውስጥ አዋቂ የሆነ ጌታ ነው የሰው ልጆች በህይወታችን እንኳን በምንኖርበት ጊዜ ጉዳይ ሲኖረን ያንን ጉዳይ ለማስፈጸም ስንሄድ ለዛ ጉዳይ ባለቤት እውቀት ያለውን ሰው ነው የምንፈልገው የታመመ ሰው አናጢ ዘንዳ አይሄድን በፍጹም ሐኪም ጋር ነው የሚሄደው ቤት ለመስራት የፈለገ ሰው ሐኪም ጋር አይሄድም ወይ ነጋዴ ጋር አይሄድም መሐንዲስ ጋር ነው የሚሄደው ባለሙያዎችን እንፈልጋለን በዛ ጉዳይ ላይ እውቀት ወይም ክህሎት ያላቸውን ስለዚህ አላህ ስብሓንሁ ወተላ ፍጥረታትን የፈጠረ ፍጥረታቱን ደግሞ ህይወት ሊሰጣቸውና ቁሩን ኑሮ ሊሰጣቸው የሚችልን ስርዓት ያስቀመጠውም ደግሞ አላህ ስብሓንሁ ወተላ ነው በዛ መሰረት የሄድን እንደሆነ የአላህን ስብሓንሁ ወተላ ምንዳና ውዴታ ብቻ ማግኘት ሳይሆን ከአክራ በፊት ዱንያንም ላይ ጥሩን ኑሮ ያኖረናል ሚለን ላል አላህ ስብሓንሁ ወተላ አደምንና ሐዋእን ለህም አሰላም ከጀነት በጥፋታቸው መሰረት የወጡ ጊዜ ወደዚህ ምድር አወረዳቸው አላህ ስብንሁ ወተላ ግን አውርዶም የራሳችሁ ጉዳይ ጥፋታችሁ ነው ተሰቃዩ ብሎ አልተዋቸውም አላህ ስብንሁ ወተላ ቃል ገባላቸው ወደፊት መመሪያ እልክላችኋለሁ ፈኢማ ያእትየነኩም ምን ሁዳ ፈመን ተቢ ሁዳያ فلا خوف عليهم ولا هم يحزنون تادا ما بندر لاي بمتنو ربك جزي مما رأي لك الله تشوهال لغ يانن مما على الله سبحانه وتعالى ولا تنقر وچنسة تغلو على الله سبحانه وتعالى أن فلا خوف عليهم فراجان أنا سالة تعلو. ولا هم يحزنون آزنم أي ززتهم. የሰው ልጆችን ህይወት ከሚያመሰቃቅሉ ሁለት ነገሮች አንዱ ሁለቱ ነገሮች እነዚህ ናቸው አንደኛው የወደፊትን ፍራቻ ነው ሁለተኛው ስላለፈው መጸጸትና መጨነቅ ነው እነዚህን ሁለት ነገሮች ነው የሚያነሳለት አላህ ስብንሁ ተላ የአላህን መመሪያ የተከተለ ሰው ይህንን ያነሳለታል አላህ አይፈራም ወደፊት ድህነት ይመጣብኛል ብሎ አይፈራም ምክንያቱም ርዝቄ ከአላህ ነው ይላል ሰበቡን ግን ያደርሳል በሽታ ያጠቃኛል ብሎ አይፈራም ምክንያቱም አላህ ነው ጠባቂ ብሎ ይላል ነገር ግን ይጠነቀቃል በማንኛውም ነገር ላይ ጥንቃቄውን ሲያደርግ በነዛ ሰበቦች ላይ አይንጠለጠልም ሙእሚን በአላህ ስብሓንሁ ወተላ ላይ ነው የምንጠለጠለው። ስለዚህ ፍራቻ አይኖረውም ከምንም ነገር የሁሉም ነገር ሙሰቢቡ አንድ አላህ ነው ብለው ስለሚያምኑ ስላለፈውም ነገር ደግሞ አይጸጸቱም ማሻ አላሁ ካን ወማ ለም የሻእ ለም የኩን አላህ ያሻው ነገር ይሆናል አላህ ያላሻው ነገር ደግሞ አይሆንም ቀደረ አላሁ ወማ ሻአ ለሆነባቸው ጉዳይ አላህ ቀድሮታል ያሻውንም አድርጓል ካለፈው ነገር ትምህርት ይወስዳል ሙእሚን እንጂ سلال لفو بطلان توست عدرو عيسا ستمنى زاوست عيسا كاي تفاتم كوهنا كتفاتو يمارال توبتو ودفيتي هيدا لنجي الزالي عارفم سلزي يا الله هنم مرأيتك التلا على الله سبحانه وتعالى فلا خوف عليهم ولا هم يحزنون بل لا آيت الله سبحانه وتعالى فمن تبع هدايا فلا يضل ولا يشقى أهونم هلتنا قروتين سدو

እዚህ ውስጥ ይገባል እንግዲህ ስለዚህ አይጠምም ቀጥ ያለ መንገድ ላይ የሚሄድ ሰው አይወጣም ከመስመር በራሱ ፍላጎት ካልወጣ በስተቀር ማለት ነው ወላ የሽቃ እንደዚሁም አይለፋም አለ አላ ስብን ወተላ ምክንያቱም ቀጥተኛ መንገድ ላይ የሚሄድ ሰው አይለፋም የሚለፋው ከመስመር የወጣው ሰው ነው መሄጃው የሚጠፋው ዞሮ ጥምጥም የሚሄደው መነሻውና መመለሻውን የማያውቀው ከየት ተነሳ የትስ ያበቃል ላያውቀው ነገር ግን ቀጥ ያለ መንገድ ከሆነ ሁለት ነጥቦች ነው መነሻዬ የዚህ ነው መድረሻዬም እዛ ነው ይላል ሁለት ነጥቦች ናቸው ሶስተኛ ነጥብ የለውም። ስለዚህ አይለፋም ከዚህ ተነስቼ እዛ ነው መሄጃ ይላል መነሻውን ያውቃል ግቡን ያውቃል ይህንን የአላህ መመሪያ የተከተለ ሰው ታዳ እነዚህን ያገኛል أنت فرحت يا على الله سبحانه وتعالى، هو الذي دم يلفه ولا وسعت وستعجبه، إن دزهم دم وعيت أمم قت على من قال لينهم هدو، إن دزهم ما يلفهم يه بدنيا لا، دستان الله سبحانه وتعالى ورسول، سلزيه يهنن يا الله سبحانه وتعالى سرعات ويمدمو ملكه طاي يهنا سرعات نوبلنال يا الله يسدن ይሄንን ስርዓት ስንተገብር ከሌሎቹ ምንዳ ለማግኘት ወይም ደግሞ ግብረ መልስ ለማግኘት አይደለም አላህ ስብሓንሁ ወተላ እነዛን ደሆችን የሚያበሉ ሰዎች ያላህን ምንዳ ከጃ የሆኑ ሰዎች ምንድን ነው ያለን ኢነማ ኑጥዕሙኩም ሊወጅህላህ ላኑሪዱ ሚንኩም ጀዛአን ወላ ሽኩራ ሌላውን በሚያበሉበት ጊዜ ምንድን ነው የሚሉት ምእመናን ለአላህ ብለን ነው የምናበላችሁ የአላህን ውዴታ ከጅለን ነው የምናበላችሁ የምናጠጣችሁ ላኑሪዱ ሚንኩም ጀዛአን ወላ ሽኩራ ከናንተ ምንዳም ምስጋናም ፈልገን አይደለም ነው ስለዚህ እንደ ሙስሊም ሁል ጊዜ ለሌሎች የምናደርገውን ከአላህ ምንዳ ለማግኘት ነው ከግል ምስታችን ጀምሮ ወንድም እህት አባት እናት ጎሮቤት ዘመድ ለሁሉም በማህበረሰብ ውስጥ የምናደርጋቸው ማንኛውም ኸይር ስራዎች ልጥቀምህ ጥቀሜኝ ልስጥህ ስጠኝ ልከክልህ እከክልኝ በሚለው ፍልስፍና ላይ እየተመሰረተ አይደለም የተመሰረተው መስጠት ላይ ነው መጠበቅ ላይ አይደለም ማገዝ ላይ ነው መጠበቅ ላይ አይደለም يمن تبكو كأند الله سبحانه وتعالى بيشان. يمن كجلو كأند كا الله سبحانه وتعالى يمن ناقنيو كأند الله سبحانه وتعالى سلزي كنسو قبر ملسو بعد الرقن الله جو. تورو الحمد لله مدفهم كهونا كأد موسيسات سيدرق للنسو سلال هنا إنيا وست جنكتن سازعتن أي فترة فلا خوف عليهم ولا هم يحزنون እንዲህ አድርጌለት እሱ እንዲ ያደረገኝ ኔኮ ሌላ ሰው እንዲ ቢያደረገኝ አይቆጨኝም ነበር እያሉ የሚጸጸቱ ሰዎች አሉ ለምን ለእሱ ብለህ አድርገህ ነው ለእሷ ብለሽ አድርገሽ ነው ለነሱ ብለሽ አድርገህ ነው አይደለም ለአላህ ብሎ የተደረገ ከዛ ከተደረገለት ሰው የሚመጣው ትንኮሷ እንኳን ቢሆን ሰውየውን ሊያስለቅሰው ሊያስቆጨው አይገባም مكناتم يتدرجو لا الله نونا لذي يوتاچن مولو لله عندنا رجل الله سبحانه وتعالى من لنا قل ان صلاتي ونسكي ومحياي ومماتي لله رب العالمين بله بل يا محمد صلى الله عليه وسلم ان صلاتي سجدتي ونسكي اردم ወማሕያያ ህወቴም ወመማቲ ሞቴም ሊላህ ረቢልዓለሚን ለአለማት ጌታ የሆነ ለሱ ነው የማደርገው ስለዚህ ምንንም ነገር ለሌላ አይደለም እናደርገው ሌላውን ለማስደሰት ብለን አይደለም ለም እንደ ሙስሊም አላህን ለማስደሰት በዚህ ቅኝት ውስጥ ነው ሙስሊም መሆን ያለበት ሙእሚን መሆን ያለበት አንደኛው እንግዲህ የማህበራዊ ስርዓት መገለጫዎቹ አንዱ መለኮታዊ ነው ስንል አንደኛ ሙሉ ነው ሁለተኛ ስናረግ ደግሞ ለአላህ ብለን ነው ጉድለት የለው ፍጹማዊ ነው ምክንያቱም ፍጹማዊ ከሆነ አምላክ አላህ ስብሓንሁ ወተላ የመጣ ነው ጥቅሞችም አሉት ያንን ጥቅም ከአራ በፊት ዱኒያ ላይ ይሰጠናል እንደዚሁም ደግሞ ህይወታችንን በአጠቃላይ በዛ መንፈስ ስንቃኘው አላህ ስብሓንሁ ወተላ የቃል የገባውን ይሰጠናል ማለት ነው ሁለተኛው የማህበራዊ ስርአት መገለጫዎች በእስልምና የተመጣጠነ መሆኑ ነው በሁሉም መስፈርቱ በዚህ በማህበረሰብ ውስጥ ወንድ አለ ሴት አለ ግለሰብ አለ ማህበረሰብ አለ በቡድን አለ ማህበረሰቦች አሉ ህዝቦች አሉ ሁሉም አንዱ በሌላው ሐቅ ላይ የሚረማመድ አይደለም አንዱ በሌላው መብት ላይ እንዲረማመድ አድርጎ አይደለም ያስቀመጠው አላ ስብን የግለሰብ መብት የቡድን መብትን አይጋፋም የቡድን መብት የግለሰብንም መብት አይጋፋም በእስልምና ለሁሉም ሐቁን ሰጥተዋል ለባል ሐቅ ሰጥተዋል ለሚስት ሐቅ ሰጥተዋል ለአባት ሐቅ ሰጥተዋል አላ ለእናት ሐቅ ሰጥተዋል ለልጅ ሐቅ ሰጥተዋል ለጎሮቤት ለጓደኛ ለወንድም ለእህት ለጎሳህ ለማህበረሰብህ ለኡማ ለሰው ልጅ ለሁሉም ሐቁን ሰጥተዋል በባልና ሚስት መካከል እንኳን ያለውን አላ ስብን ተላ ወለሁና ምሉ ለዚ ለይህና ቢልማዕሩፍ ለእነሱም አላቸው ለሚስቶች መብት ልክ በነሱ ላይ ያለውን ግዴታ ያህል ስለዚህ እንደ ባል ከሚስትህ የምትጠብቀው አንተ በሷ ላይ የምሰጠው ለእሷ የምሰጠውን ሐቅ ያህል ነው ከአንተ የተለየ አንተ የራስ የተለየ ሐቅ ለራስ ሰጠ የእሷን አግድለ አልሰጠህም ሸሪአ مثل الذي عليه اننا አላ الله በነሱ ላይ ባለው መብት ልክ ግዴታ ልክ መብትም አላቸው ስለዚህ እኩል ነው የተሰጠው አንዱ በሌላው ላይ እንዲረማመድም አይደለም በህይወታችንም በምንኖርበት ጊዜ አንድ ብዙ ጊዜ ሙስሊም እስላም አኼራን ብቻ ነው የሚያስቀድሙ ዱኒያ ምንድነች ብለው የሚያስቡ ሰዎች አሉ አላህ የአኼራውንም የዱኒያውንም አመዛዝኑልን ነው እንድን በዛም መሰረት እንድን እንድንሄድ እንድን ሄድ ያዘዘን ምክንያቱም ከአኼራ በፊት ዱኒያ ላይ ደስታን ካላቃመሰ ሰላምን ካላቃመሰ ጠቃሞትን ካልሰጠህ በዚህ እምነት መሰረት ያንተ እምነት ፋይዳው ምኑ ላይ ነው የአራ ሲምቦል ምልክቱን እዚሁ ላይ ያሳይል ለዚህ እብኑ ተይምያ ረመሁ ላሁ ተላ ምንድነው ያሉት ዱንያ ላይ ጀነት አለች ጀነት ያችን የዱንያን ጀነት ያልገባ ሰው የአራን ጀነት አይገባል ማለት በዚህ በሰራኸው ይር ስራ ዱንያ ላይ አላህ አጣቅሞ ከሌሎቹ የተለየ ደስታ የተለየ ኑሮ ካልሰጥታህ አላ ስብን ተላ አንተ አላህን የምትገዛበት መንገድ የተለየ ነውና አስተካክለህ አስተካክለው ስለዚህ በእኛና በአላህ መሀከል ያለው ግንኙነት በእኛና በሰዎች መካከል ያለው ግንኙነት በሰዎችና በእኛ መሀከል ያለው ግንኙነት ሚዛናዊ እንዲሆን ወብተ ፊማ አታከ አላሁ በሰጠህ አኽራህን ከጅልበት ስራበት አኽራን መፈለግ ነው የሚያመላክተው ወላ ተንሳ ነሲበከ ምን ዱንያ ለአኽራ በምትሰራበት ጊዜ ደግሞ እድልህን ነሲብህን ደግሞ ከዱንያ እንዳትረሳ መኖር የሚገባህን ኑር ማግኘት የሚገባህን አግኝ መጣር የሚገባህን ያህል ጣር ወላ ተንሶ ነሲበከ ዱንያ ስለዚህ አክራህንም ፈልግ ብሎ ያዘዘው ጌታ ነሲብህንም ከዱንያ እንዳትረሳ አላ አመዛዝኖታት። ግልኛም እንዳንሆን ይሄ በኛና በአላህ መሀከል ነውና አክራን መፈለግ በግል ሊሮጥ ይችላል ወላተንሰ ነሲበካም ደሞ ራስህን እንዳትረሳ እድልህን እንዳትረሳ ሲለን ላ ስብሓንሁ ወተላ ሌላውንም እንዳንረሳ ከሌሎችም ጋር ሚዛናይ ሊያደርገን ወአሲን ከማ አሰነ ላሁ አላህ ጥሩ እንደዋለልህ ለሌሎችም ጥሩ አላለ ስለዚህ በእኛና በአላህ ማካከል በእኛና በዱንያ ኑሯችን መካከል በእኛና በሌሎቹ መካከል ሚዛን አበጅተዋል አላ ስብን ላ በዚህ ቅኝት ነው መንቀሳቀስ ያለበት ሙስሊም ሶስተኛው የማህበራዊ ኑሮ ስርአት መገለጫው ወይም አራተኛው የተደጋገፈ ስርዓት መሆኑ ነው ይደጋገፋል ሰው በዱንያ ላይ ብቻውን ሆኖ ሙሉእ ሆኖ አይደለም የተፈጠረው ሌላውን ፈላጊ ሆኖ ነው የተፈጠረው የሰው ልጅ በተፈጥሮ ማህበራዊ ነው ማለት ነው እንደ ሀገርም እንደ ማህበረሰብም የተወሰኑ ማህበረሰቦች ብቻቸውን ራሳቸውን ችለው ከሌላው ተገንጥለው ደሴት ፈጥረው መኖር አይችሉም ሌላውን የሰው ልጅ ይፈልጋሉ ይሄ የአላ ስብንሁ ወተላ ስርአት ህግ መገለጫ ነው ኮምፕሊመንተሪ ናቸው ይደጋገፋሉ አንዱ ሌላውን በመደገፍ እኔ ብቻ ይሄን ሀብታም ብቻውን መኖር አይችልም ዱኒያ ላይ ሀብታም ብቻውን ካለ የሚታዘዝ የለም ድሃ ብቻ ከሆነ ደግሞ ሌላ ለጋሽ የለም ወንድ ብቻ ከሆነ ደግሞ መራባት የለም ሴት ብቻም ከሆነ እንደዛው ወንድና ሴትን አንዱ ሌላውን ይፈልጋል ሀብታም ዳሁን ይፈልጋል ዳሁን ሀብታውን ይፈልጋል ሰው ሰውን ይፈልጋል በዚህ መሰረት ነው አላህ ስብሓንሁ ወተላ የፈጠረው ስለዚህ ሙስሊምም እንደ ሙስሊም ማህበረሰብ እንደ ሙስሊም ማህበረሰብ አንድ አካል ናችሁ ነው ያለው አ ስብን ነቢዩ ለ ሰላት ሰላም እንደ አንድ ከልጀሰድ ልዋሒድ ብሎ ነው ሙስሊሞችን የገለጹት እንደ አንድ አካል አንድ አካል ብሎ ማለት እኮ አንድ ቁጥር ማለት አይደለም አንድ አካል ብሎ ማለት በአንድ አካል ውስጥ የተለያየ ስራ ያላቸው አካላቶች አሉ ማለት ነው አይን አለ ጆሮ አለ እጅ አለ እግር አለ ሌሎች አሉ እነዚህ አካላቶች ለብቻቸው ምንም አይደሉ አይንን አውጥተ እዛ ጣላት ምንም አይደለችም ጆሮን ቆርጠህ ጣለው ምንም አይደለም ምላስን ቆርጠህ ምንም አይደለም ይሄ አካል አካል የሚያረገው ጥቅም የሚያስገኘው ሙሉ ሲሆን አንድ ሲሆን ነው አይንም የአይንን ፋይዳ የምትሰጠው ከሌላዋ ጋር ስትደመር ማለት ነው ይሄ መደመር ፍልስፍና የአላህ ስብንሁ ተላ ፍልስፍና ነው ሙተካሚል አንዱ ሌላውን ይደግፋል ሙስሊምም እንደዚሁ ነው ስለዚህ በሞያ ሰዎች የተለያዩ ናቸው አንዱ ሞያ ሞያተኛ ሌላውን ሌላው ሌላውን ይፈልጋል ይደጋገፋል ስለዚህ በዛ መሰረት ላይ የተቋቋመ መሆኑን ልንገነዘብ ይገባል ስለዚህ ሁሉም በህይወት ውስጥ አለው አላህ ስብሓንሁ ወተላ የሰጠው ስርአትና ቦታ ስለዚህ ነቢዩ ለህ ሰላት ወሰላም ኩልኩም ራዒን ወኩልኩም መስኡሉን አን ሁላችሁም እረኞች ናችሁ ሁላችሁም አላህ እረኛ ላደረጋቸው ጉዳይ ይጠይቃችኋል ስለዚህ ሁሉም በተዋረድ ሀላፊነት አለው ስርአት አለው ወይም ደግሞ ስራ አለው የተሰጠው ስለዚህ እኔ አላህ ሲፈጥረኝ መጀመሪያ እንደገለጽ ነው አላህን ለመገዛት ነው የፈጠረኝ ፈተናይን ማለፍ አለብኝ በአኸራ ላይ የተሻለ ኑሮ ለመኖር ጀነትን ለማግኘት ከአክራ በፊት ዱኒያ ላይ ለመኖር ያም ሲሆን ግን በማህበረሰቤ ውስጥ ደግሞ ቦታ አለኝ ያንን ቦታ ነው መሙላት ያለብኝ ልክ አይን ስራዋን እንደምትሰራው በአካል ውስጥ እግር ስራውን እንደሚሰራው በአካል ውስጥ ከነዚህ አካል ውስጥ አንዱ ያመፀ እንደሆነ የአጠቃላይ ሰውነትን ስርአ ስለሚያዛንፍ ሁሉም ግዴታውን ሊወጣ ይገባል እኔ በአጠፋ ማህበረሰቡ ምንም አይሆንም ብሎ የሚያስቡ ሰዎች አሉ በፍጹም የእኔ ጥፋት በቀጥታም በተዘዋዋሪም ማህበረሰቡ ላይ ችግር ያመጣል እንደዚሁም ደግሞ በተቃራኒው የእኔ ልማት እኔ ዋጋ እማልሰጣት ጉዳይ ትንሽ ንች ብዬ የማስባት እምንቃት ማህበረሰቡ ውስጥ ትልቅ ነገር ቦታ ሊኖራት ይችላል ለዚህ ነቢዩ አለህ ሰላት ወሰላም ንግግርን እንኳን ንግግርን ይናገራል አንዲትን ቃል እዚሽ ትደርሳለች ብሎ የማያስባት ግን ጥሩ የሆነችን አላህ ስብሓንሁ ወተላ በዛ ንግግሩ መሰረት ብቻ ትልቅ ደረጃ ይሰጠዋል ጀነት ውስጥ ያንን ጀነት እኮ አላ የሚሰጠው ያቺ ንግግር ዱኒያ ላይ ፋይዳ ስላመጣች ነው ደሞም አሉ በተቃራኒው ነቢዩ አለህ ሰላት ወሰላም አንድ ሰው አንድን ክፉ ነገር ይናገራሉ እንደው በቀል እዚህ ትደርሳለችን ብሎ ሳይል በዛ ንግግሩ መሰረት አላህ ስብሓንሁ ወተዓላ የጀሃንም የመጨረሻ ደረጃ ውስጥ ይከተዋል ስለዚህ ነገሮችን መናቅ እንደሌለብን በዱንያ ላይ እስካለን ድረስ የእኛ ስራ ጥሩ ማህበረሰቡን ይደግፋል እኛንም ይደግፋል ኡማውንም ይደግፋል ብለን የግዴታችንን ማሟላት ሳንንቅ እንደዚሁም ደግሞ ከመጥፎ ነገር ልንቆጠብ ይገባል ማለት በዚህ መንፈስ ነው መንቀሳቀስ ያለብን እንደዚሁም ይለናል አላህ ስብንሁ ወተላ የሰው ልጆች አንዱ ሌላውን ደጋፊ መሆኑን አንዱ ሌላው ላይ ተጠጊ መሆኑን ስርአቱን ሲያስቀምጥልን ያ إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم. بول سمناوي الله سبحانه وتعالى يا أيها الناس إنا أنت سوّت شوي إنا خلقناكم من ذكر وأنثى فطرناكم كوندم كسيتم أدركان آدم ከናታችን ሐዋ የተገኘው ይሄ ሁላ የሰው ልጅ ከዚህን የመጣ የለም ወጃአልናኩም ሽዑበን ወቀባኢል አደረግናችሁ ነገዶችና ህዝቦች ይሄ በጎሳ ኦሮሞ አማራ ትግሬ ጉራጌ ስልጤ እገሌ እገሌ ብሎ ሶማሌ አፋር አረብ ፈረንጅ ብሎ ያስቀመጠው አላህ ነው ወጃአልናኩም እኛነን አለ ማንም ፈልጎ ኦሮሞ ልሁን ብሎ ማመልከቻ አስገብቶ የወጣ የለም አረብ ልሁን ብሎ ማመልከቻ አስገብቶ ደስ ብሎኛል በማመልከቻዊ መሰረት አረብ ሆኜ ወጥቻል የለም ወጃአልናኩም አደረግናችሁ ነው ይሄ አላ ስራ ነው ይህንንም ሲያደርግ አለ አላ ስብንሁ ወተላ ሊተዓረፉ ልትተዋወቁ ዘንዳ ነው ያለው አላ ማለት ምን ማለት ነው እሴቶች አላችሁ ነው አማራው እሴት አለው ኦሮሞ እሴት አለው ሶማሌ እሴት አለው አፋር ቤንሻንጉል ጋምቤላው ሽናሻው በለው ማንም ኢትዮጵያ ውስጥ ያለው ከኢትዮጵያ ውጭ ሁሉም እሴት አለው ሁሉም እሴቱን አምጥቶ ሊሸጥ ማለት ነው ገበያ ላይ ሊተዓረፉ ምን አለው ኦሮሞ ከዛ ላይ ሊወስድ ምን አለው ትግሬ ምን ሶማሌው እነዚህን ጥሩ ጥሩ እሴቶችን ሼር ልናረግ ማለት ነው ተሩፍ ብሎ ማለት ይሄ ነው አንተ ምን አለ አንተ እንዴ እየተባባልን ሼር እናረጋለን ማለት እናዋጣለን ሁሉም ያለውን ሲያዋጣ ጥሩ ማህበረሰብ ይሆናል ስለዚህ እንደ ማህበረሰብ የሰው ልጅ ሙሉ አይደለም ሌላውን በመደገፍ ላይ በመፈለግ ላይ ነው የተመሰረተው ማህበራዊ ነን ብለናል ስለዚህ እነዚህ ጎሳዎች አላህ አላማው ያስቀመጠን ኮምፕሊመንት እንድንደራረግ ነው ማለት እንድንደጋገፍ እንጂ እንድንጨራረስ አይደለም ወይም እኔ ለበላይ ልሁን ብለን እንድንሮጥም አይደለም ወይም ሌላው የበታች ነው ብለን እንድንንቅም አይደለም ሲሆን ሲሆን ምን አለው እገሌ ብለን ከሱ ጥሩ ነገር ልንወስድ እኛም ይሄን ጥሩ ነገር አለን ብለን ልንሰጥ በዛም መሰረት አንድ ጥሩ ማህበረሰብ ልንፈጥር ይሄ ነው አላማው አላ ስብንሁ ወተላ ይፈጥር ለዚህ ነው ማዋል ያለብን ማለት ነው አለበለዛማ እበልጥ አለው ከሆነ መበላለጥ በአንድ ጉዳይ ብቻ ነው ነው ያለው አላ ስብን ተላ በአንድ ኢና አክረመኩም ንደ ላ አትቃኩም አላህ የተከበረው የላቀው ሰው ከናንተ ውስጥ የበለጠውኑ አላህን የፈራ ነው አተዋ ሀሁና አሉ ነቢዩ አለህ ሰላት ወሰላም ተቅዋ ብሎ ማለት የአላ ፍራቻ እዚህነች ብሎ ሶስት ጊዜ አመላክተዋል ማን ነው ልብህን የሚመረምረው ያለ ዶክተር በአለም ላይ ዛሬ ልብህን መርምሮ ይህንና ያሰብከው ልልህ አይችልም አላህ ብቻ ነው የሚያየው ፈላ ዘኩ አንሳኩም ሁ አዕለሙ ቢመን ተቃ ራሳችሁን አትገንቡ እኔ እንደዚህ ነኝ እኔ እንደዚህ ነች ብላችሁ አታጥሩ አለ አላ ስብን ተላ አላህ ነው የሚያውቀው የበለጠ ማን እንደፈራ ስለዚህ ያን ለእሱ ተዉት ይሄ የእኛ ጉዳይ አይደለም ስለዚህ ወደ መበላለጡ ከሄዳችሁ መበላለጥ ያለው በተቃዋ ነው አላ በመፍራት ነው ያ ደግሞ እኔ ብቻ ነኝ እማውቀው ስለዚህ አንተ እገሌ የበታች ነው እገሌ በላይ ነው የማለት ሚዛን አልተሰጠህም መስራት የሚገባህም ብቻ ስራ ስራ የሚመዘንበት ቀን ይመጣል ለዛን ቀን ተዘጋጅ ነው አላህ ያንን ሚዛን ደግሞ የምናልፈ አላ ስብን ወተላ ያድርገን እንግዲህ እነዚህ አራቱ ነገሮች ከላይ እየጠቀስ ናቸው የአላህ ስብንሁ ወተላ ማህበራዊ ስርአቶች መገለጫዎች ናቸው ሌላው ይህንን የሚገልጽ የአራተኛውም ወተዓወኑ አል ልብሪ ወተዋ ወላ ተወኑ ላ ልሚ ልዑድዋን ከሌላው ጋር በምትገናኘው ግንኙነት መተባበር በምን ጉዳይ ላይ ብቻ መሆን አለበት በጥሩ ነገር ላይ አባት ሆነ እናተ ሆነች ጎሳ ሆነ ጓደኛ ሆነ ሚስት ሆነች ልጅ ማንም ሰው ጋር መተባበር ካለብህ በጥሩ ነገር ላይ ተባበር ከማንም ከወዳጅህም ወዳጅህም ካልሆነ ሰው በእምነት በምትገናኘውም በእምነት ካልተገናኘህም ሰው ጋር ይሄ ድልድይ ነው ከሌላ ጋር ያለን ግንኙነት በምን ጉዳይ ላይ ነው መተባበር የውጭ ጉዳይ ፖሊሲ እንደ ሙስሊም ከሌላው ጋር ያለህ ትብብር በጥሩ ነገር ላይ ከማንም ጋር ተባበር ስራ እጅህን ዘርጋ ትምህርት ቤት እንሰራለን ካለ ማጋር ነው ለማን ነው የሚሰራው አትበል ምክንያቱም ትምህርት ቤት ጥሩ ነገር ነው ተሳተፍ የውሃ ጉርጓድ እንቆፍራለን ለማን ነው የሚቆፍረው ማን ነው የሚቆፍረው አትግባዛ ውስጥ ጥሩ ነገር ነው ወይ ብቻ ነው ሚዛን መሆን ያለበት ወተዓወኑ አለ ልብሪ የቲሞች ማሳደጊያ ነው ምሰራው ከተባለ የቲም ወላጅ አልባ የሆኑ ህጻናቶችን እናሳድግበታለን ማን ነው የማን ነው አትበል ኸይር ነገር ነው ታሳተፈበት ሚዛንህ መሆን ያለበት ያ መስፈርት ጥሩ ነገር ነው ወይ አልብር ወተቅዋ የአላህ ፍራቻ ላይ በዚህ ጉዳይ ላይ ተባበሩ ከማንም ጋር እንደዚሁም በተቃራኒ ወላ ተዓወኑ ላ ልእትም ልዑድዋን በሀጢአትና በድንበር በማለፍም ላይ አትተባበሩ ወንድምህም ይሁን ጎሳህም ይሁን እናትህም ትሁን አባትህም ይሁን ወንጀል በመስራት ላይ ድንበር በማለፍ ላይ ና ከእኔ ጋር ሁን ቢልህ አትቁም ከሱ ጋር ይሄ ነው ግንኙነት ከዛ በተረፈ አህዳፎች አሉት ደግሞ ይሄ የማኅበራዊ ግንኙነቱ በእስልምና ውስጥ የማህበራዊ ግንኙነት ስርአት አላ ስብንሁ ወተላ ሲቀምጥ መገለጫዎችን አስቀምጠናል አህዳፍ አለው ደግሞ ማለት ግቦች አሉት አላማዎች አሉት ለምንድን ነው የተቀመጠው ሁሉም ነገር አላማ አለው ምንን እውን ለማድረግ ነው ስለዚህ እነዚህ የማህበራዊ ግንኙነት ስርአቶች አላ ያስቀመጠው እኛም በዛ መሰረት አላህን እንድንገዛ የጠየቀን አንድ ነገር ለማስገኘት ነው ከነዚህ ውስጥ አንደኛው እርጋታን ጸጥታን እርካታን እንድናገኝ ነው ሰዎች ማህበራዊ ናቸው በማህበራዊ ትስስራቸው ውስጥ አምን ጸጥታ ከሌላቸው ሴኩሪቲ ከሌላቸው እርጋታ ከሌላቸው እርካታ ከሌላቸው ያ ማህበረሰብ ቆውጢ ነው የሚሆነው ስለዚህ ይሄንን ነው የሚያስገኘው ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها. لا. كالله سبحانه وتعالى تأمر. تأمراتو تشوست. أندو كان نانتو سو أندن نانتو يونيتش ميستفتراللاتشو. ليسكن إليها. ليراكا باتنو. الله سبحانه وتعالى تأمرنا. እንደ ወንድ የሰው ልጅ ከኛ ፍጥረት ውጪን ጅንን ለምሳሌ አላ ስብን ወተላ እንደ ሚስት ቢያደርግልን እርካታን አናገኝም ይፈራል ወንድየው እንደው ብንጣላት ትተናክለኝ ሁን እቺ ጅንይ ነች ምክንያቱም መሰወር ችሎታ ሰጥቷቸዋል ከኛ አይነት አፈጣጠር አይደሉም ጅንዩም እንደዚሁ በወንድየው በባላ አትራካ ምክንያቱም የተለየ ፍጡር ነው ያ እንዳይሆን አላህ ሰው የሆነውን ሰው ነው ሴትና ወንድ አድርጎ የፈጠረው በሚገናኙበትም ጊዜ የግንኙነታቸው ውጤት እርካታ ነው ይሄ ከአላህ ስብንሁ ወተላ ተአምር ነው አንደኛው የማህበራዊ ግንኙነት መገለጫዎቹ አላማ ውስጥ አንዱ እርካታን ማግኘት ነው ሁለት መሰታተር ነው ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁና አለአላ ስብንሁ ታላ በሚስትና በባል መካከል ያለውን ግንኙነት ጣራ ሲገልጽ እነሱ ለእናንተ አልባሳት ናቸው እናንተም ለነሱ አልባሳቶች ናችሁ አንዱ ሌላውን ይሰትራል ነው ይሄ ሌላው መገነጫ ነው እንደዚሁም አምን ጸጥታ ለማስገኘት ነው ብለን አይደለም አንድ ሰው ወደ ነቢዩ አለ ሰላቱ ወሰላም ዘንዳ መጣና ጠየቃቸው እንዳው ከእስልምና ውስጥ ኸይር የተሻለው ስራ ምንድን ነው ብሎ ጠየቃቸው ብዙ መልስ አላቸው ከመለሱት ውስጥ አንደኛው ቱጥዒሙ ጠዓም ምግብ ማብላት ነው ከእስልምና ውስጥ ጥሩ ስራ ብሎ ማለት ምግብ ማብላት ነው ወትቅሪኡ ሰላም ሰላምም ልትል ነው ዓላ መን ዓረፍታ አላ ምን ለምተሪፍ የምታውቀውንም ሰው የማታውቀውንም ሰው ሰላምታን መስጠት አሰላሙ አለይኩም ብሎ ማለት አንድ የማታውቀው ሰው መንገድ ላይ አሳቻ ቦታ ላይ ብትገናኙ ሰዎች ማጅራቴን ሊመታኝ ነው ብሎ በሚፈሩበት ቦታ ላይ ይህ ሰው ቀድሞ አሰላሙ አሌይኩም ቢልህ አንተን ምንድን ነው ሚሰማ ነው ሴኩሪቲ ነው የሚሰማ ስለዚህ ነው ሰላምን አስፋፉ ማለት ሰላም ሰጠሃለው ነው አንተም ሰላም ስጠኝ ነው ስለዚህ ይህንን ሰላምታ ማስፋፋት አምንን ለማስገኘት ነው ጸጥታን ለማምጣት ነው እርካታን ለማምጣት ነው እርጋታንም ለማምጣት ነው ሌላው የማህበራዊ ጉንኙነት መገለጫዎች ብለን ከለጋስ ውስጥ አላማው ፍቅርን ማስፈን ነው ውዴታን ማስፈን ነው በሰዎች መካከል አንዱ አላማ ይሄ ነው ሰዎች ሲፈጠሩ በዚህ በዱኒያ ላይ እርስ በርስ ተፎኳክሮ እርስ በርስ እንዲጨራረሱ እንዲጠላሉ አይደለም አላ የፈጠረው ሲፈጥራቸው እንዲደጋገፉና እንዲዋደዱ ነው በባልና ሚስት ያለውን ሚስት መካከል ያለውን ግን እንኳን ሲገልጽ አላ ስብን ተላ ቀድም ያነበብኳት አየት መጨረሻዋ ላይ ወጃለ በይነኩም መወደተን ወራሕማ በማካከላችሁም አደረገ አላ ስብሓንሁ ወተላ ምን ፍቅርና እዝነትን የማታውቃትን ሴት እንዳው ከሌላ ቤተሰብ የተወለደችዋን ሴት በጋብቻ ስታገኛት ፍቅር ይዳብራል ታዝንላት አለ ይህንን በልብህ ያስቀመጠው ማን ነው ይሄ አላህ ነው ስለዚህ ይህም የአላህ ስብንሁ ወተላ ተአምር ነው ማንም ሰው ፍቅርን በልብህ ውስጥ ሊያስቀምጥልህ አይችልም ስለዚህ ማህበራዊ ግንኙነት እንዲኖረን ሲያደርገን አላ ስብን ላ ፍቅርንም እንድናገኝ ነው ፍቅርንም ይሰጠናል በዛ መሰረት ሰነድ ማለት ነው መሰሉ ሙእሚኒን ፊ ተዋዱሂም ወተራሐምም ከልጀሰድ ሙእምኖች በመተሳሰባቸውና በመዋደዳቸው ጉዳይ ላይ ያላቸው ምሳሌ እንደ አንድ አካል ነው አሉ ስለዚህ ይዋደዳሉ ማጣበቂያቸው እንደ አንድ አካል የሚያደርጋቸው እጆችን እነዚህን አጥንቶች አንዱን ከሌላው ጋር ያገጣጠመ ካርትሌጅ አለ እንደዚሁም ደግሞ ሙእሚንን ከሙእሚን ጋር ያስተሳሰረ አንድ አካል ያደረገ ሙሐባ ነው በአላህ ጉዳይ ላይ መዋደድ ከልጀሰት እንደ አንድ አካል አድርጎ ሙጫ ሆኖ የሚያገናኘን ምንድን ፍቅር ነው ስለዚህ ፍቅርም ሌላው አላማ ነው አላ ስብሓንሁ ከማህበራዊ ጉንኙነታችን ውስጥ የሚፈልግልን ሶስተኛው ራማ ነው መተዛዘንን እውን ለማድረግ ነው ማህበራዊ ጉንኙነትን አላ ስብሓን ወተላ ያዘዘን ነቢዩ ለህ ሰላት ወሰላም አራሒሙን የርሐምሁም አዛኞችን አራህማን የተባሉ ጌታችን ያዝንላቸዋል የአላህን ሱብንሁ ወተላ እዝነት ለማግኘት ሁላችንም አንድ ሰከንድ መኖር አንችልም ከአላ ራማ ውጭ ከአላ እዝነት ውጪ አንድ ሰከንድ መኖር የምችል የለም። በአላህ እዝነት ውስጥ ነው እየዋኘን ያለ ነው እያጠፋን ما لبت النجر نجر لا إياد الرجن إياد مسن بأ الله لا يشاركن شاركن بمدر لا يتفات إياد رامدن الله سبحانه وتعالى يا بلانا يا تطانا يا نورنا يا الله رحمة إن رحمتي سبقت غضبي يني إذنت من قطعين أنت شاكرا هيدا ولو يأخذ الله الناس بما كسبوا እንዳው አላህ የሰውን ልጆች በሰሩ ስራ ቢይዛቸው ኖሮ በምድር ላይ ተንቀሳቃሽ ባልኖረ ነበር ስለዚህ የአላህን ራሕመት ለማግኘት ማግኛው መንገዱ አንዱ ማዘን ነው ለሌላው ለሰው ልጅ ብቻ አይደለም ለፉጡራን በአጠቃላይ ነቢዩ አለህ ሰላት ወሰላም በበኒ እስራኤል ወይም እስራኤል ልጆች ውስጥ አንድ ዝሙተኛ ሴት ነበር ይቻሉ ዝሙተኛ ዝሙት ነው የምትሰራው ይሄ ደግሞ ወንጀል ነው በሸሪያችን ታውቃላችሁ ከኛ በፊት በነበሩ ህዝቦችም ላይ ክልክል ነው ዝሙት የተፈቀደበትም ስርዓት የለም ስለዚህ እቺ ዝሙተኛ ሴት ውሃ ጠማትና አሉ ነቢዩ አለ ሰላም ጉርጓድ ወረደች ልትጠጣ ገብታ ጠጣች የውሃ ጉርጓድ ነው እንደ ዛሬ በአንባ የለም ስትወጣ ከጉርጓዱ የሚያለከልክ ውሻ አየች ጠምቶት ጭቃውን ነው እንደዚህ በአፉንት ነው ሰው አዘነች ይህም ውሻ እኮ ልክኔ እንደ ተጠማሁ ተጠምቷል ብላ ተመልሳ ገብታ በጫማዋ ውሃ ቀርታ ወጣችና አጠጣችሁ እዝነትን አሳየች ለፍጡር ለእንስሳ ያውም ለውሻ እኛ አገር ላይ ሲሳደብ ሰው ውሻ ብላችሁ የምትሳደቡበት እኔ ለምን እንደሆነም አላውቅም ውሻ ታማኝ ነው በታማኝነቱም ሊሰደብ አይገባም ያም ሆኖ ለዚህ ለውሻ ምን አሳየች ራማ እዝነት አሳየች በዛ ምክንያት አላህ ስብሓንሁ ወተላ ማራት አሉ ነቢዩ ለ ሰላት ሰላም ምህረትን የአላህ ራሕመት ማግኛ አንዱ እዝነት ማሳየት ነው ለሰው ልጅ ብቻ አይደለም ለፍጡራ ይሄንን ነው አንዱ አላማው አይሻ የነቢዩ ለ ሰላት ወሰላም ባልተ ቤት ራመ እዝነትን በማሳየት ዱሮ በጣም ብዙ ነገሮችን መጥቀስ ይቻላል እንዳው አንድ ሴት ሁለት ህጻናቶችን ይዛ መጣች ይዛ መጣች ሰደቃ ነው የምትፈልገው እምሰጣት ነገር አጣሁ ማን ነው የሚለው አይሻ ረ ላሁ ተላ ን የነቢዩ ለ ላ ሰላም ባልተ ቤት በነቢዩ ለ ሰላት ሰላም ቤት ውስጥ የሚሰጥ ነገር የለም አንድ ተምር ብቻ ነበር እችኛ አይሻ አንድ ተምር አንስቼ ሰጠዋት ያንን ለሁለት አካፍላ ግማሽ ግማሽ ሰጠቻቸው ያንን መልሼ ለነቢዩ አለህ ሰላት ሰላም ነገርኳቸው በዛ ስራዋ አላህ ማራት ያችን ሴት እንደዚሁም በሌላም ሐዲስ ሁለት ህጻናቶችን ይዛ መጣች ሶስት ትእምር ነበረኝ ቸሰጠኋት አንዳንድ ሰጠቻቸውና አንዷን ለመብላት ወደ አፋ ስታስጠጋ ልጆቹ ያራሳቸውን ጨርሶ እማየአሉ ሳት ወልድ ብላይ ይላለ ያገር የዛኔ በአፏ ልትከት ያሰበችውን ለሁለት ከፍላ ሰጠች ይሄንንም ነገርኳቸው ለነቢዩ አለህ ሰላት ወሰላም ነቢዩ አለህ ሰላት ሰላም በዛ ባሳየችው እዝነት አላህ ምሯት ብሎ አሉኝ እዝነት ማሳየት የአላህን ስብሓንሁ ወተላ እዝነት ማግኛ መንገድ ነው አራተኛው አላማ የማህበራዊ ጉንኙነት ስርአቱ በእስልምና አላማው ሐቅን እውነትን መብትን ማስረገጥ ነው በህይወታችን ውስጥ በሁሉም በአካባቢያችንም ያሉ ና ፍጥሯን በአጠቃላይ ሐቅ አላቸው ጌታችንም አላህ ስብን ወተላ በእኛ ላይ ሐቅ አለው ስለዚህ ለአላህም ሐቁን ማሟላት አለብን ሚስት ሐቅ አላት አባት ሐቅ አለው ወንድም ሐቅ አለው እህት ሐቅ አላት ጎሮቤት ሐቅ አለው ልጅ ሐቅ አለው ሁሉም እንግዳ ሐቅ አለው ደሃ ሐቅ አለው ሁሉም ሐቅ አለው ይህንን ሐቅ እውን ለማስባል ነው እስልምና የመጣው ማኅበራዊ ኑሯችንም የታዘዝንበት ለሁሉም ሐቁን መብቱን ልንሰጠው ነው ሱረቱ ልዐስር ላይ አላ ስብሓን ሲገልጽልን عند إمام الشافعي رحمه الله تعالى عند الله كذي سورة بستكر ليلة سورة بيامتا بيامورد بقينا برش لأمة يا لوت ميزان نيشلا تالوني لول لغزي كاكي سارا وط إيشال لو سال وط راسي اللاما وك يفل لك كندهونا يفل لك شندهونا إيشين سورة بلا ما يتنو يميس والعصر على الله سبحانه وتعالى بزمن ملال له على الله سبحانه وتعالى ኢና ልኢንሳን ለፊ ስር የሰው ልጆች በአጠቃላይ ኪሳራ ውስጥ ናቸዋል ይህንን ኪሳራ ውስጥ ናቸው ብሎ ያሳወቀው አላ ከኪሳራ ደግሞ መውጫ መንገዱንም ያስቀመጠልን አላ አራት ነገሮች ያሟሉ ሲቀሩ ኢለ ለዚነ አመኑ አለ ያመኑ ሲቀሩ ማመን በሁሉም የኢማን መስፈርቶች ወሚሉ ሳሊት ላይ አመንኩ ብለህም መቀመጥ ሳይሆን ባመንከው ነገር ደግሞ ተግባርን ማሳየት ነው ጥሩ ስራዎችን ያስከተሉ አለ በዚህ በሁለቱ ብቻ አትድንም ነው ወተዋሶው ቢልሐቅ በሐቅ ላይ የተመካከሩ እዚህ ላይ ነው እንግዲህ ሐቅ የሚባለው ስታምን በግልህ ልታም ትችላለህ ጥሩም ስራ በግል ልትሰራ ትችላለህ በሐቅ መመካከር ግን ከማህበረሰቡ ጋር ነው የሚሆነው በሁሉም ፍጡር ጋር ነው የሚሆነው ብቻህን አይ ስለዚህ ማህበራዊ ነው እስልምና ብቻህን ሮጠህ ጀነት አትገባ የሁሉንም ሐቅ ሰተህ ቢሆን እንጂ የማንንም ሐቅ ላይ መብት ላይ ተረማምደህ ሄደህ እጅን አጨብጭበ መግባት አይቻለም ይወሰድ ይወሰድብሃል ስለዚህ ወተዋሶ ብልሐቅ በሐቅ ላይ እየተመካከሩ። ጥሩ ነገር ይሄ ጥሩ ነው ይላሉ መጥፎ ይሄ መጥፎ ነው ይላሉ የሰውን ሀቅ ይሰጣሉ በሰው መብት ውስጥ አይገቡም ወተዋሶ ቢሰብር በሰብርም ይመካከራሉ በዱኒያ ላይ ስንኖር ሁሉም ነገር ፍራሽ በፍራሽ አልጋ ባልጋ አይደለም ከፍና ዝቅ ነው ስለዚህ በህይወት ውስጥ ሰብር አስፈላጊ ነው አላህን በመገዛት ዙሪያ አላህ ከከለከለን ጉዳይ ላይ እንደዚሁም በሚመጣብን ፈተናዎች ላይ ሰብር ግዴታ ነው ስለዚህ በሰብርም ላይ ይመካከራሉ ታገሽ ወንድሜ አብሽር እንደርሳለን እያለ አንዱ ሌላውን ጎትቶ እስከ ሰላማዊ ዳርቻ የሚደራረሱ ናቸው ሰልማን አልፋሪሲ ረዲ ላሁ ተላ አንሁ ከሚባል ጋር ነቢዩ ለ ሰላት ሰላም ባልደረባ ወንድማማችነት አድርጓቸው ሙሃጅርና አንሳር እቤቱ በሚያድርበት ጊዜ ይሄ አብ ደርዳ የባለቤቱን ሐቅ እንደማያሟላ እንዳጓደለ ተመለከተና ሐዲሱ ረጂም ነው ላሳጥርላችሁ መጨረሻ ላይ ምን አለው ጾሙንም አስፈረሰው ሰላትም ሲሰግድ አትሰግድ አሁን ብለው አስተኛው ጣዋት ላይ ምን ብላ አለው ኢነ ሊረቢካ ዓለይከ ሐቅ ጌታህ ባንተ ላይ ሐቅ አለው ولي أهلك عليك حقا بيت سبهم فاميلهم بانتلاي مستهم بانتلاي حق قالت إن لربك عليك حقا ولنفسك عليك حقا نفسهم بانتلاي حق قالت نفسية الله يسدها نفسية حق قالت أتبدلت وهم كمت شلو بلا تجانت ولي أهلك عليك حقا بيت بانتلاي حق قالت فأعطي كل ذي حق حَقًّا هلو حَقٌّ ما ይሄንን ለነቢዩ ለ ሰላት ሰላም መጥቶ አቢደርዳ ተናገሩ እንዲህ አለኝ ብሎ ያሉ ጊዜ ሰደቀ ሰልማን ሰልማን እኮ እውነቱን ብሏል ብሎ አለ ስለዚህ በህይወታችን በምንኖርበት ጊዜ ለሁሉም ሐቁን መስጠትን ያስፈልገናል ለዚህ አላህ ስብሓንሁ ወተላ ዘካን ግድ ሲያረግብን ለድሆች ሐቃቸውን ልንሰጥ ነው لزم دنا حق عشون ان دنست بيت حق أن دنست لليلو تشم من دزيو حق ان دنست دوم قالوا النبي عليه الصلاة والسلام أيما أهل عرسة أصبح فيه من رؤ جائع فقد برئت منهم ذمة الله تبارك وتعالى ما مندر من بما حكى لا تشو عند سو تربو ينقا هنا يوقو ያሰው የተራበ መሆኑን እያወቁ እነሱ ወዳቸው ሞልቶ ያደሩ እንደሆነ ያ አላህ ከለላ ከነሱ ላይ ተነስተ ወቆሉ ያ አላህ ከለላ رحمت የላቸውም በቃ ለዚህ ብቻን የነት አይደለም ብቻን ሆደ መተኛት ብቻ ሳይሆን አጠገቤ ጉሮ ቤቴ ተቸግሯል ወይ ብለ ማሰብ እሱ ተቸግሮ እሱ ተርቦ አንተ ሆደ ሞልተ ከሆነ ያ አላህ አታገኝም ወቀ ማህበራዊ ማበራይ ጉኑኝነት መገለጫው አንዱ ማሳየት ነው ሌላው ተዓሩፍ ነው አላማው ማህበራዊ ጉንኝነት ስርዓት ያበጀው አላ ስብን ተላ እንድንተዋወቅ ነው ኤክስፒሪየንስ ሼር እንድናደረግ ማለት ማለት አንዱ የሌለውን ለሌላው ከሌላው መውሰድ ያለውን ደግሞ ለሌላው መስጠት ከሌላው ጋር ግንኙነት መፍጠር ድልድይ መፍጠር ተገንጥለህ ለብቻ ድልድይ ወይም ደግሞ ደሴት መፍጠርን ከልክሏል በሸሪያችን ስለዚህ ከሌላው ጋር ያዘዘን ነው የንሃኩም ላሁ ን ለذና ለም ዩቃትሉኩም ፊ ዲን ወለም ርጁኩም ምን ድያርኩም አንተበሩም ወተክስጡ ለይም እና ብ ስን እነዛ በእምነታችሁ ምክንያት ያልተፋለሟችሁን ያልተጋደሏችሁም ከአገራችሁም ደሞ ያላሰደዷችሁን ከነሱ ጋር በጥሩ መኗኗርን አልከለከላችሁም በፍትህ መኗኗርን ከነሱ ጋር አልከለከላችሁም እንዲውም አ ፍትዊዎችን በፍትህ የምተዳደሩትን ይወዳቸዋል ነው ያአላ ስለዚህ ሙስሊምም ካልሆነ ማህበረሰብ ጋር ከሌሎች ጋር በጥሩ እንድንኗኗር የሚያዘን ነው ቅድም ያነበብናትም አየት ይቺን ነው የምታመላክተው ያ ልነናለቅናኩ ሚንዘከሬ ን እናንተ ሰዎች ከወንድና ከሴት ፈጠር ናችሁ ህዝቦችና ነገዶችን ማደረግ ናችሁ ልትተዋወቁ የሚለው ነው ስለዚህ ይሄ አንደኛው አላማ ነው ሌላው አጠቃላይ አምስት አላማዎች አሉት ይላሉ ደሩርያት ልምስ በእስልምና ውስጥ ልናሟላ የሚገባን ወይም ሸሪአችን እነዚህን ነገሮች ለመጠበቅ ነው ተብሎ የመጣበት አንደኛው ይህንን ዲን አላህ የሰጠን ትልቁ ዲን ነው ትልቁ ጸጋ ላይ አላህ የዋለልን ዲኑ ነው ይህንን ዲን መጠበቅ ህግጋቶቹን ማሟላት ክልከላዎችን መጠበቅ ሁለተኛው ሒፍዙ ነፍስ ነፍስን መጠበቅ ነው አላህ ስብሓንሁ ተላ የፈጠራትን ነፍስ ያለ አግባብ እንድትገደል አልፈቀደም እችን ነፍስ ሙስሊም ሆነች ሙስሊም ያልሆነችም ሆነች ወንድ ሆነች ሴት ሆነች ሁሉ እኩል ነች ያለ አግባብ አንዲት ነፍስ ልትጠቃ አይገባም ነፍስንም ለመጠበቅ ነው እንደዚሁም ሸሪዓው የመጣው ህፍዙ አቅል አእምሯችንን የሰውን ልጅ አእምሮ ለመጠበቅ ነው አላህ ከሰጠን ጸጋዎቹ እስከ እንስሳ ከለየን አንዱ መገለጫ አእምሮ ነው ይህንን አእምሮ ያነሳኸው እንደሆነ ከእንስሳ ጋር አለ ስለዚህ ይህንን አእምሮ ይጠብቃል አእምሮን የሚበክል ነገር ማንኛውን ነገር ካልክሎናል ስካርንም ሌላውንም አእምሮን የሚበክል እንደዚሁም ደግሞ ንብረትን የማንንም ንብረት መዝረፍም መስረቅም በማታለልም በሌላም ህጋዊ ባልሆነ መንገድ ሸሪአዊ ባልሆነ መንገድ የወደኛ ገንዘብ ማምጣት አልተፈቀደልንም ከእኛም ወደ ሌላ ማስጠት አልተፈቀደልንም حفظ العرض والنسل اندزهم دمو يسولج كبر ان يزر حرق لما تبك نو شارع يمتا كبروا كبرو لما تبك سولج مامات مسدب مزلف مرقب مسلا ما يهد الله ما برايقونو ينتاجن اني بتاعت سبنا زرنم لما تبك ዘር የሚዋለድበትን መንገድ ሰዎች ሌላውን የሚጠቁበትን ዘራቸውን የሚጠቁበትን መስመር በጅቶልናል ጋብቻ የሚባል ከዛ ውጭ ያሉትን ግንኙነቱ እርም አድርጓል ከዚህ ውጭ በወጣን ቁጥር ማህበራዊ ግንኙነታችን ማህበራዊ ኑሯችን ይፋለሳል አባት የሌላቸው ህፃናቶች ይበዛሉ በማህበረሰብ ውስጥ እነዛ ልጆች ምን ችግር ፈጥረው ነው ያለ አባት የተፈጠሩት የአባት ፍቅር የማያገኙበት ወይም ምን እዳ አለባት ያቼ እናት ብቻውን ልጆችን የምታሳድግበት ስለዚህ ይህንንም ዘር ለመጠበቅ ነው ስንኖር አሁን ላይ ያለን ማህበረሰቦች እኛ ብቻ ነሲባችንን ወስደን ለሌላው ከኛ በኋላ ለሚመጣውም ደግሞ የራሱ ጉዳይ ብሎ የሚል ማህበረሰብ አይደለም ሙስሊም ፈሀል አሴይቱም ኢንተወለይቱም አንቱፍሲዱ ፊልአርድ ወቱቀጢዋ ረሓሚቁም ይላል ብትሸሹም ይላል አላ ስብሓንሁ ወተላ በምድር ላይ ጥፋትን ብታበላሽው ዝምድናን ብትቆርጡ ከጀላችሁን ስለዚህ ጥሩን ስራ ስንሰራ በአጠቃላይ ለእኛ ብቻ ሳይሆን ለትውልድ የሚተርፍ ጥፋት ስናጠፋ ደግሞ ከእኛ ላይ ብቻ የሚቀር ሳይሆን የሚተርፍ ጥፋት ነው የምናጠፋው እና ጥሩ ስራ ላይ በመስራት ብቻ ከኛ አልፎ ትውልድን የሚጠቅም ክፋትንም ደግሞ تكوتبن سولدن اندن ناترفنو عدر عملو بزيه كدم بلو بتاك مسرات يتن كسا مسلم مؤمن وندوم دوم سيتوم يتشالج امة الله لزي امة يفلق اللاتن امة اندرسال كنتم خير امة يتشالج امة هنا چو بلو يالات امة الله يادرگن يسمانون بلبونا چناولن بتاك بار منفسم يادرگن وجزاكم الله خير والسلام عليكم ورحمه الله وبركاته